ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ወደ ጋምቤላ ክልል ውስጥ እንገኛለን። አንዳንድ ጉዳዮችን አብረን የምናይ ይሆናል። ከኛ ጋር አቀበት ቁልቁለቱን እየወረዳችሁ ዛፍ ላይ እየተንጠላጠላችሁ ወንዝ ላይ እየዋኛችሁ ከኛ ጋር ጉዞ ታደርጋላችሁ ማለት ነው። መልካም ጊዜና መልካም ቆይታ እንዲሆንላችሁ ተመኘውኝ። ካሜራማን አናቶሊ ከኋላ አስኮንጀ ጋር እንዲያገባብ ካሜራ ላይ እንዲህ ብላይ ዘራተሩ። እናመሰግናለን። ክብራትና ክብራን እንግዲህ ከአዲስ አበባ ከሁለት እስከ ሶስት ቀን የሚፈጅ ጉዞ አድርገን እዚህ የጋምቤላ ክልል ውስጥ ተገኝተናል። ምክንያቱስ ምንድን ነው ለሚለው ደግሞ የአንድ ወንድምን የደስታ ቀልብን ፍለጋ ነው እዚህ የመጣ ነው። ስለዚህ ይህ ወንድማችንን ጋምቤላ ክልል ድረስ ፍለጋ የሄድንበት ምክንያትስ ምንድን ነው የሚሉትን ጉዳዮች ከኛ ጋር ቆይታዎችን በማድረግ እኛ እንግዲህ ጋራ ሸንተረሩን እንዲሁ ውጣ ውረዶችን እየተጋፈጥን በፀሐዩም በዚህ አስቸጋሪ ቦታዎችም ጭምር እንሄዳለን። በዛው ልክ ደግሞ የአላህ ሕክማና ጥበቦችን፣ ወንዞችን፣ አዋፋትን፣ ዝማሬ ዛፎችን እየተመለከትን ሰማይ ጠቀስ ዛፎችን እየተመለከትን እየተደሰትንም ጭምር ካለው ቻሌንጅ ጋር ማለት ነው ጉዞ አድርገናል። ግን አጋጣሚውን የተጠቀምነው ሙራድና አላማችን ግን ከወንድማችን መድረስ ነው። ይህ ወንድም ማን ሊሆን ይችላል? ምንስ ነው ፍላጎቱ? የሚሉትን ጉዳዮች ደግሞ አብረን የምናይ ይሆናል። እንግዲህ እነዚህን ቦታዎች ከን እየቃኛችሁ ዚነት ለአይኒ የአይን ሽልማቶች ናቸው አካባቢዎቹ፣ ብንደክም እኛንን የምንደክመው። ስለዚህ ከኛ ጋር መልካም ቆይታ ያደረጋችሁ ከክፍል አንድ ጀምራችሁ ክፍል ሁለትን በመጠባበቅ የምትመለከቱት ፕሮግራም ነው የሚሆነው። ፍጻሜው ላይ ደግሞ ብዙቻችሁ የምትደሰቱበት አሊያም ልታዝኑበት የምትችሉባቸው ጉዳዮችም ሊኖሩ ይችላሉ ማለት ነው። ከኛ ጋር መልካም ቆይታ እንዳይደክማችሁ፣ እኛ ግን አይደክመንም። ምክንያቱም ወንድምን ፍለጋ ጉዞ ስለጀመርን ብርታቱ እየጨመረ ነው የመጣው። ፍጻሜውን ማየት ፈልገን ስለነበር እናንተም ከኛ ጋር መልካም ጊዜ እንዲሆን ምኞቴ ነው። ወላሁ ፊ አውኒ ልዓብዲ ማ ካነ ልዓብዱ ፊ አውኒ አኺህ። ወላሁ ፊ አውኒ ልዓብዲ፣ አላህ ባሪያውን በመርዳት ላይ ነው። ማ ካነ ልዓብዱ ፊ አውኒ አኺህ፣ ባሪያው ደግሞ ወንድሙን በመርዳት ላይ እስካለ ድረስ ይለናል። ብስሚላህ ክብራትና ክብራን፣ እንግዲህ የምትመለከቱት የትልቅ ቡና ማሳ ውስጥ ላይ ነው የምንገኘው። ተመልከቱት። እርግጥ ይሄ ሊገርማችሁ ሊያጅባችሁ አይገባም። ከዚህ በዘለለ ይሄ ወደ ማሳው መተን ነው፣ ግን መንደር ላይና ከቤት ጣራ ላይ ቡና እንዲሁ ተሰጥቶ ነው የምታዩት። እና ሰው ራሱ ድንጋይ አይወራወርም በቡና ነው። ቡና አወል ቡና በረካቶ ና ይባላል። እነሱ ጋር እስከ 6-7 ሊጠጣ ይችላል። ምክንያቱም አገሩ ላይ የቡና ችግር የለም። እና አሁን ያላችሁት ከቡና ማሳ ላይ ነው። እስኪ ስላለው ጉዳይ ደግሞ በሰፊው የምናወራ ይሆናል። ይህ ሁሉ ተሰጥቶ የምታዩት የቡና ማሳ ልክ በዚህ መልኩ ሲደርቅ ይውላል። ዝናብ ሊጥል ካለ ላይ ኬንዳ ይደረግበታል። ለቃ እየለቀሙ ሰዎች በዚህ መልኩ ያዘጋጁታል ማለት ነው። ስለ ቡናው አንዳንድ ነገሮች እናሳያቸዋለን። መልካም ቆይታ እንደሆነላችሁ ታመኛል።
አንን ሙሉ እዚ እዚ ደርሽ ተበለስ والله ላሲ አዩ አረና ባለ አዩ ምን መሰለ ይሄና የዛፉ የዛፉ والله ታይ ደርሽ ነው ተበለስኩት ስሩ ይሄን ስሩ በሰበሰ ጊዜ ነው እንደዚህ ሆነ ይሄ ድብረታች والله እግሬ ሙሉ እንደር ገብቷልኩ አረ ይሁን አረ ታይ ድርሽ ነው والله ተመለስኩ ሲወጣ እዚህ ድረስ ታች ኧረ እኔ ደሞ ግርጫ አነሳላለሁ አታሽ በታች ድርሽ ነው لا اله الا الله محمد خيركم انفعهم للناس ከናንተ በላጩ ሰውን የሚጠቅም ነው ኢላሉ ረሰላሁ ዐለይሂ ወሰለም በዚህ አቀጣሚ እዚህ ቦታ ለድረስ ይህን ቦታ አቋርጠን የመጣንበት ምክንያት ምን ሊሆን ይችላል? የትኛውን ወንድማችንንስ ፍለጋ ነው? የሚሉትን ጉዳዮች ለማየት ነው። ስለዚህ አሁን በአላህ ፍቃድ የፕሮግራማችን ተካፋይ ይሁኑና እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር በመሆን ተፈጥሮን በመጎብኘት ውላችንን አብረው በመዋል ከኛ ጋር ይሁኑ። በስተመጨረሻም ደግሞ የፕሮግራሙን አላማና ፍጻሜ ከኛ ጋር ሆነው ይከታተሉ። መልካም ጊዜ በድጋሜ። ያይዝም ያረጋል ነዚህ አሁን አረሞች በትክክል በወቅቱና በጊዜው መከረም ቢችሉና ተራተኛ ኃይልና ብዛት ቢፈጠርባቸው በይሄ በዚህ መልኩ አይደለም የሚያፈራው መግቢያው ላይ ባሳየዋችሁ መልኩ በጣም ወበና ደግሞ አያያዙ ደግሞ በጣም በዛ ያለ እና ደግሞ ከዛም ላይ የፋፋ ነው ሊሆን የሚችለው ማለት ነው። ይሄ ነው በቃ ይሄ ነው ይሄን ነው ቆበቃ ይሄን የሚያረም ሰው ነው ማለት ነው። አሁን ግን ነው ይሄን ነው ያለው አረግና ከነዚህ ታይዙ
ያመነምነዋል በቃ አላህ ዲናውስ በቃ ተኸየሉ ዲናውስም ብሎ በመዝራት ይችላል ነገር የለም ወማዕ ከዛሊ ጥረቱን ይፈልጋል እስከ ጫፍ ድረስ ማለት ነውና ይሄን ኮትቶ ነው በቃ ዲኔ ሀከዛ ይሄ ቡና ይሄ የተጫነበት ሀረጉ የጫነው ተኸየል እዛ ጋር መታየው በሙሉ ሀረጉ ሸፍኖታል ያ ማለት ሀረጉና አረሙ ከዛፉ ወይም ደግሞ ከቡናው ተክል በላይ ሆኖ ያቀጭጫዋል ማለት ነው። በትክክል ፍሬውንና ምርቱን እንዳይሰጥ ድካም ብቻ እንዲሆን ያደርጋል ማለት ነው። ሲወድቅ እንኳን ሲረግፍ በራሱ ጊዜ ይሄው ራሱ ይሄን እንግዲህ በስብሶ ነው ራሱ ወርቁ ይሄን እንግዲህ ያለው በስብሶ ራሱ የከመሬት የመውደቁ ብዛት ጊዜ መብዛት ልዩነቱን ተመልከቱ። እዚህ ሲታረምና ሳይታረም ያለው ልዩነት እዛ ጋር ይሄን ይመስላል ማለት ነውና ኢቭን እዚህ ላይ እንኳን ቢወድቅ ባጋጣሚ በራሱ ጊዜ እንኳን ቢረግፍ እዚህ የመለቀም እድል አለው። እዛ ግን የመለቀም እንኳን እድል የለውም ማለት ነው። ዱንያ ሁሌም ልፋትን ትጋትን ትጠይቃለች። ሰክሰስ ኢዝ ዘ ሪዛልት ኦፍ ኤፈርት ስኬታማነት የጥረት ውጤት ነው። መንጀድ ወጀድ የበረታ ውጤቱን ያጭዳል። ትንሽ ፈረጭ ረጅ ሽጉጥ ብል እዚህ ጋር ይይዘኛል ብዙ ያቅፈኛል ማለት ነው። ተኸየሉ የሚገራርሙ ዛፎች እኔ እዚህ አካባቢ ላይ ወይም እዚህ ወደ ጋምቤላ ክልል ወይም ወደ ሚዛን ቴፒ አካባቢ ማለት እዚህ ቦታ ላይ እኔ አንድ ዛፍ የማይበቅል ነገር ነገር የሚመስለኝ ምንም ያልበቀለ ዛፍ የለም ብዬ ነው የማስበው። ዛፎች በሙሉ ተጠርተው ዘራቸው እዚህ ጋር ነው። ነገር ግን የሳውዲ አረቢያው ተምር ብቻ ነው እዚህ ጋር ያጣሁት። ስለዚህ በጣም የሚገርም ነገር ነው ማለት ነው። እንደውም ቅድም ስገልጽለት ነበር ለወንድም አናቶሊ ይሄ የዚህ ሀገር ዛፍ አበቃቀል ሀቂቀተን የምርቃት ሳይሆን የእርግማን ነው እንዴ? እርግማን ቢሆን ነው ከአቅም በላይ የሆነው አይነት ነገር የሚሉ እስከምል ድረስ ማለት ነው። እንግዲህ ሀቂቃና በጣም ደስ የሚል ነው። የዛፎቹ ርዝመት ጥግ የደረሱ ናቸው። በዛው ልክ ግስፍ ናቸው። በጣም የሚያገዝቡ ዛፎች ናቸው። የአላህ ሱብሃነሁ ወተዓላ ህክማና ጥበቡንም በዚህ መመልከት እንችላለን ማለት ነው። አሁን በቀለም ሲንተክል ማሽላም ሲንዘር እንደዚህ አድርጎ ተመክሮ ነው ሚቶ እንጂ አይታረስም። አይ መታረስ የለም። እንደዚህ ብሎ መንጠር ብቻ መዝራት ነው። ያው ዝናብ ነው ይሄን ነው ተጠላፈር እኮ ነው። ለላ ነገር ምን አስፈልገው? ሱብሃን ማራስ ምናምን አይታወቅም። አይታወቅም ዝም ብለህ መዝራት ብቻ ነው። ሱብሃንአላህ። ምክንያቱም የዝናቡ ብዛት ነው። የዝናቡ ብዛት መሬቱም ደግሞ ቢገለበጥ ራሱ አይሆንም አሉ። ሳይገለበጥ በራሱ ነው ፈርቲላይዝ የሆነ ነው። ራሱ ለማፈር ነው በቃ። ምንም መገልበጥ ማቃየር አሁን የሆነ ነገር ይቀየር የተባለ ይታረሳል ምናምን፣ ግን እንደዛ አይደለም ይሄ እንዶ አላህ ሲخلቀው ራሱ አንድ ነገር ብቻ ጠብበናት ነው። እዚህ ምድር ውስጥ ላይ ብዙ መልፋት አያስፈልግም። ምናልባት ብዙ ነገሮች ስለሚወጡ ተክሉ ማን ነው አረሙን ብቻ ማረም ነው ስራው የሚሆነው ማለት ነው።